ጨዋታው ተጠናቀቀ። እጅግ አስቸጋሪ በሆነ የዳኝነት ውሳኔ 1-0 ሲቲ የበላይነቱን በጨዋታው በጎል ሙከራ በኳስ ቁጥጥርም የበላይነቱን ይዞ ሲቲ ጨዋታውን ጨረሰ። በመጨረሻ ላይ አነጋጋሪ ሊሆን ይችላል ሊባል የሚችለው ግን ምናልባት ሮድሪ በእጁ የነካውን ኳስ ዳኛው ወይም ደግሞ የቫር ሪፈሪ ክሪስ ካፋኒያ አለመወሰናቸው ነው። 1-0 ጨዋታው አሁንም ሲቲ ተመልሶ ወደ 6 ነጥብ አሰፋው። ቢያንስ ተስፋ አሁን ነው እንግዲህ ለሲቲዎች ፎይታ። ግን የሊቨርፑል ደጋፊዎችም ቢያንስ 2 ነጥብ ጥሎ መውጣት ነበረበት በዚህ ጨዋታ ብለው የሚሟገቱበት ነው። ፍጹም ቅጣት ምቱ ብዙ አከራ መሰጠት ነበረበት የሚለው ግምት በጣም ያደላ ይመስለኛል። ያሁንም ኤቨርተን አሽሊ ኮል እሺ ስታፋ ባልስ ለሆነ ይጨቃጨቃል። ለአፓርት ከመጣ በኋላ አሽሊ ኮል ተርቶታል። አሁንም ይጨቃጨቃሉ ኤቨርተን ስታፍ ወጣለው እና ተጫዋቾች እስከሚወጡ ድረስ እንትንም መስጠት ይችላሉ ካርድ ኖ እኔ አልባትም ሪፖርትም መጻፍ ይችላሉ። አሁን ቢጫ ሰጡት። ግን እኔ ግራ ይገባኝ ይወል ከሁሉም አንግል ከሶስት አራት አይነት ዳይሬክሽን ካሜራዎቹ ሲያሳዩ በኳሷ ተጫውቷል በእጁ ራሱ ደንግጦኮ አለከሁም ነው ያለ እና ይዚህ ያለ ለምንድን ነው አልቢትሩ ሄደው አይተው እንዲፈርዱ የቫር ሪፈሪው ክሪስ ካቫኒያ ይሄን ድል ያሰጧቸው? ኢቭን መሲ ባለፈው ሳምንት በአምላክ ተሰማን በብስራት ስፖርት ጋብዤ ሳወያዩ አንድ አዲስ ነገር ነገረኝ። ምናልባት በአፍሪካ ዋንጫ ብቻ ሊሆን ይችላል ግን ዳኞች ቪአርን ሁለት ጊዜ እንዲጠቀሙ ነው የሚመከረው በ90 ደቂቃ እንጂ በተገኘ ሁሉ ተጠቀም የሚል ነገር የለምና ከሁለት በላይ ላለመጠቀም ጥረት የሚያደርጉ ዳኞችም አሉ። እና የሆነኛ ማናቀው ማረጋጋጫ ካገኙ የመሃል ዳኛው ቪአር ላይ ሄዶ ያንን ቼክ ለማድረግ ወደዛ ሄዱ ማስወገዱን ነው የሚመርጡት። እና እንደዚህ አይነት ነገር ሊሆን ይችላል ግን ኢንስትራክተር ቢኖርና እሱ ያጋራው ነበር የተሻለ ቢሆን። አዎ የሁለተኛው 45 ደቂቃ 82ኛው ደቂቃ ላይ ጨዋታው አው ጋርዲዮላ ዛሪ ደስታውን በጉድሰን ፓርክ ላሉ ደጋፊዎች ደስታውን ያሳየ ነው። የዋንጫው ከጭንቀት ነው ያው የወጣው ምን በጋርዲዮላ 1-0 ያሸነፈ ቡድን ኦፍ ኮርስ ደግሞ ተመልሶ ወደ አሸናፊነት በፍጥነት መመለስም አንድ ደስታ ነው። ባለፈው ሳምንት ተሸንፏል ዛሬ ቶሎ መመለስ ነበረበት ወደ አሸናፊነት። አው ምጥ ነበረው ጨዋታው ምጥ ነበረው አመጡ ግን ያው ፊሽካው ሲነፋ ፎይታው ያው ልጁን አንሹ ነው እሺ 3 ነጥብ አንሹ። አው ከዛ እንዴትም 3 ነጥብ ወጣም ያስፈልጋል አውለት ነው ከዛ አንጻር ካልሆነ በስተቀር ጨዋታው ነው በልጧል ሲቲዎች በልጠዋል። በተለይ ከረፍት በኋላ ብዙ ሲደበድቧቸው ነበር ሲያጠቁ ነበር በራቸውን ሲፈትሹ ነበር ክሊር ከስ ቻንሶችም እንደው በተሻለ የተፈጠሩትም ከረፍት በኋላ ነው። ያን ያህል ግን ቁጥራቸው ብዙ አይደለም ሲቲዎች ማንቸስተር ሲቲ ካለው የዘንድሮ ጥንካሬ አንጻር አልነበረም። ቢሆንም ግን የቶተናምን ያህል ባይሆንም ፈታኝ ነገሮችም ነበሩት ኤቨርተን እና 1-0 ጎሉ ከተቆጠረ በኋላም ደግሞ የፍጹም ቅጣትም አጨቃጫቂ ኢንሲደንት ተፈጥሯል። እና ይሄ ሁሉ የጋርዲዮላን ስሜት የሆነ ሮል ኮስተር ውስጥ አዙሪት ውስጥ አስገብቶት ነበር። እንዴትም ይሁን ግን በእንደዚህ አይነት ፉክክር ላይ መስ 3 ነጥብ ነው የምታየው ካለቀ በኋላ ጨዋታ በቃ ቢደሰት ይገባዋል ማለት ነው። ካሲ ያንገቱ ነገር ነው ካሲ ለመሰለ ቡድኑ ዛሬ 66 ሳይሆን 64 ላይ እንዲቀመጡለት ፈልጎ ነበር። አሁን ጫናው ደግሞ ወደ ሊቨርፑል አሁን ሺፍት አረጋ። እምልህ ቀደም እንዳልኩት ሲቲ የሚተበከበትን አርጓል ዛሬ ብሎ መናገር አይቻለም። ከዛ ልክ በአንጻራዊነት ኤቨርተን የሚችለውን ያህል ሞክሯል ባይሳካም ግን ዳኝነቱ ላይ የተወሰነው ውሳኔ በተወሰነ ደረጃ ትንሽ ጥያቄ የሚያስነሳ የሚመስል አይነት ነገር ነው ያለውና ይሄ ትንሽ የኤቨርተንን የቡድን አባላት ስሜት የሚነካ ነው የሚሆነው የሚመስለኝ። ግን አሁን እንደገና ጫናው ወደ መንሱሬ እንዳለው ወደ ሊቨርፑል ይመጣና
ሊቨርፑል ላይ ጫና በተለይ ነጥብም እየተበለጥ እንደገና የጎል እንትኑ እኩል ለመሆን ስትሄድ የበለጠ እየተጨነክ ነው። አሁን ለምሳሌ ከሊድስ ዩናይትድ ጋር መጨረሻ ላይ 6-0 አለቀ እንጂ ጨዋታው መጀመሪያ አካባቢ የነበረው ጭንቀት ሊድስም በደንብ ጫውት ስለነበረ ይሄ ነገር ዛሬ ምን ያረገን ይሆን ወይ ብለ የምታስበው አይ በኋላ ግን የጎሎቹ ብዛት እየበዙ ሲሄዱ በራስ ኮንፊደንስ ዴቨሎፕ ያረከንም ተደው አሁን ሊቨርፑል ከካራባው ካፕ በኋላ የሚያደርገውን ጨዋታ የሚያስበው በጭንቀት ነው። ዌስታም ይመስለኛል አስቶን ቪላ ከማንቸስተር ሲቲ በኋላ አዎ ስለዚህ ዌስታም ይመስለኛል ዌስታም ነው ተመሳሳይ እና በጭንቀት ጥለው ሲቲም ከዩናይትድ ነው ያው ዩናይትድ አቋም እንግዲህ እንትን አይደለም እንጂ የማንቸስተር ደርቢ አይነት ነገር ነው ዌስታም ልክኔ ማን ይቆስላችሁ ስለማሰሙኝ የመጀመሪያው ጨዋታ ባይ ዘ ዌይ ዌስታም ነው ያሸነፈው አዎ ዌስታም ነው ሶስት ለሁለት እኔ አልነበርኩም ልክነህ እና አጋጣሚ ያየሁት ከሀገር ውጭ ነው ግን እዛ ከነበሩ የሊቨርፑል ደጋፊዎች ጋር የሊቨርፑል አይ የዌስትሃም ደጋፊዎች ጋር አጋጣሚ እንግሊዞች ነበሩ አብረው ነው እነሱ ዌስትሃም ናቸው ዌስትሃም ናቸው ዌስትሃም ናቸው እና ብሽሽቅ ነበረው ትንሽ ሪላክስ አድርገን ነው በደንብ ምልህ አው የፍሬንድሊ አይነት ቢሽሽቆ ነው ያየ ነው አው ግን ምንም ፍሬንድሊ አይሆንም አው እኔ ገጥሞኛል መስ የዌስት ቅልብሽ ይልባል ገጥሞኛል ሁለት እንግዶች ጋዜጠኞች እዚህ መጥተው ዛሬ 10 አመት አካባቢ አው በጣም ነው ያከሩት እንግዲህ አንዱ ዌስታም ደጋፊ ማለት አንተ ትንሽ አንዱ አውስትራሊያ ነው አንዱ እና የማንቸስተር ዩናይትድ ደጋፊ ነው የዌስታም ደጋፊ የለንደን ሰው ነው እና የአውስትራሊያ ፕሮናንሴሽን እንደምታውቀው ትንሽ ቮካብለሪው ሳይሆን ይከብዳል አቅላጃቸው እና ውይይቱ ተጀመረ ዌስትሃም ይጫወታል እዛ ነበርን ረረረር ሊቧቀሱ ምንም አልቀራቸው ይሄኛው ነው ግን ዌስትሃሙ የዛኛውን ማብጠልጠል ማብሸለገ አው በፈጽሞ ሊቋቋም አልቻለ መስይ አብሮን የመጡት ከእንግሊዝ አይ ምንም ወገን እና ትራንስፎርድ TW የሚባል ቴሌቪዥን የሱ ጋዜጠኞች ናቸው ስፖርት ላይ ነው የሚሰሩት እንዴ በእነሱ መገላገል መስይ ጮህታቸው የሚናገሩት ራሱ አይገባም ሲጫኮሉ ሲፈጥኑ እና እንደዛ አጋጥሞኛል ስለዚህ ዌስታ እኛ እንደምናስበው በእኛ አሁን ዌስታም ደጋፊ አታገኙ እዚህ ሀገር አው ፈልገህም እንጃ ግን ዳይ ሃርድ ነው እንደዛ እኔ ግን ምን ያው በስራም ስለምንገናኝ ብዙ ምንሱ እንደፈለገው እንትን ቢያረግ እኔ ያርያት ማረግ አልፈልኩምና አንተንህ ምታበርደው ግን አጋጣሚ ሆኖ ሌላ እኛ ማናቃቸው ግን የሊቨርፑል ደጋፊ ሆኑ ከሱ ጋር በሽሽቅ ያዙ ዳሮ ነው የሆነች ባር ውስጥ ሆኖ ድራፍት ቤት ምናምን አይነት ነገር ቢራ ያለበት ቤት ነው እነሱ ያበሽኩታል እሱ ይመልሳል ለነሱ አዎ በቃ ያውም በሪአክሽን ኦሮሮ እና ቀደም መንሱሪ እንዳለው ይጮሃሉ አዎ አፍንጫ ሊገናኝ ይችላሉ በዛ ላይ ሰናዘርኩ የለም እነሱ ጋር አይጋጭ ሆኖ ሴቶቹም አሉ እና እነሱ ብዙ ናቸው በቁጥር የኔ ጓደኛ ግን ብቻው ነው ግን እሱ ሪአክት ያረጋል መጨረሻ ላይ ተጨቆ ታም እንዳደግፈው አዎ ተነስተው ተንቆራጥቶ ነው ገብቷል እሱ ደስት ወና አዎ ሶስት ለሁለት ነው እሱ እንቆራጥታል ምናምን በቃ አላልቀለት ብሎ በቃ 8 ደቂቃ አመት ሆነብኝ ምናምን ይለኛል 8 ደቂቃ ነበር 3 ለ2 የሆነ ታሳውስ ኮር ልክነ 8 ደቂቃ ይቀረው ነበርና 8 ደቂቃ እኮ አመት ሆነብኝ ይለኛል ይመጣ እነሱ ከዛ ያበሽኩታል እየጮሁ ሴቶቹ እንደምንም መጨረሻ ላይ ደሞ ስትሸነፍ አንድ ምታበሽቀው እንትን አለ ትፈልጋለህ አሁን እኮ በአዲስ አበባ ስታዲየም ቢሆን ጠጅ ጠጥቶ ነው የመጣው ይሄ ብለት አስብና ንቦ አትና ደፊት ነው አለ አንተ እኮ ተሸነፈ አንጀታሩ እሱ መደበሪያ ንቦ አትና ደጋፊነት ያደረልኝ በራስ ስኬት ብቻ ሳይሆን በተፎካካሪ ብስጭትም ተደሰታለሁ በቃ ይሄ እኮ ነው አርሰናል ማንቸስተር ዩናይትድ ደጋፊዎች መካከል እዚህ ሀገር ያለው ይሁን አሁን አንዱ ምን ብሏል ሄነሪ ምስጌናል መሴ በማንቸስተር ዩናይትድ ደስተኛ ነኝ ለኛ ለአርሰናል ደጋፊዎች ካሁን በኋላ
ስጋታችን ቼልሲና ቼልሲ ብቻ ነው። ሰርግና መላሽ ነው። ዩናይትድ ነው ወጣው እና እንዲ ነው አሁን አርሰናል ቼልሲና ቼልሲ ብቻ በቃ ቼልሲና ቼልሲ ነው። ይሄ ማለት ምንድነው? ፎር ውስጥ እንገባለን። አሁን እኮ ዩናይትድን ነጥብ መጣል በጣም ያጋጋሉት የአርሰናልን መነሳሳት በደንብ እንትን ይያሉት ነው። ቀደም እንዳልነው ነው እኮ ባንተ ብቻ ሳይሆን ደስታ በተጋጣሚ ቡድን ውድቀትም እኮ ትሳለቃለህ ትስቃለህ ንቦ ትላለህ። ቅጽል ስምም አላችሁ እኮ ማንቸስተር ዩናይትድ አይሉ። አዎ ለምን እንደሆነ የማይገቡኝ ቅጽል ስሞች አሉ። አርሰናል አይሉ ሌላ አላችሁ። እቺ ብቸኛዋ ጎል ነው እያየናት ያለ ነው 82ኛው ደቂቃ ፊል ፋደን እንዴት አይነት የተከላካይ ያ 80 ደቂቃ ሙሉ ጠንክረው ሲታገሉ ሲፋለሙ መንሱር ደጋግመ ካሴ ደጋግማችሁ ስትሉ የተከላካዩን ስናነሳ የነበረው ጥንካሬ በሽርፍራፊ ሰከንድ በወሳኝ ሰዓት በወሳኝ ሰዓት ትኩረታቸው ተበተነ የትኩረት ችግር ውድ ዋጋ ከፈሉ። መቼም ዘንድሮ ማንቸስተር ሲቲ በዚሁ ሄዶ መሴ በ2 ነጥብ ልዩነት ሻምፒዮን ከሆነ ይሄን እናስተውሷለን ይሄን ጎል እናስተውሷልና መቼም ሻምፒዮን ይሁን የተባለ ከላይ ከሰማይ ሻምፒዮን ይሁን ተብሎ በፈጣሪ ተወሰነለት የተጻፈ ቡድን ነው ስለሆነ ነው እንጂ ይሄ ጎል መቼም ኤቨርተኖች ማጥቃታቸው ላይ ተተቻቸው ሆናል እንጂ በመከላከል ላይ ነበርቸው ሲቲን በማቆም በኩል በዚህ ጨዋታ ተሳክቶላቸው ነበር። ግን አንዲት አጋጣሚ አንዲት ላፕስ የትኩረት መበተን አዎ ጥሩ ሲከላከል የነበረው ተከላካይ ነው ደሞ ሉዝ ያደረገው። አዎ እንግሊዝ ብሔራዊ ቡድን ሙሉ ተጠርቶ እየተጫወተ ያለ ተጫዋች ነበር። ግን የፔናልቲ አሰጣጥ ይወል አሁንም ደግሞ የሚያሳየው ይሄ ነው። እንትነው ይሄንን ፔናልቲ ቢያንስ ክሪስ ካቫኒያ ይሴ በደንብ ጨልፎ ይዞት ይወል በእጁ ፔናልቲ ኮም ያሰጠው በእጅ መንካት አይደለም። እጅ ተፈጥሯዊ ቦታ ስላለ በእጅ መጫወት ነው። ኳሱን በእጁ ተጫውቷል ወይ ነው። ይሄ ልጅ በእጁ ተጫውቷል ኳሱ። ድሪብል እኮ ነው ያደረገው። በእጁ ድሪብል ነው ያደረገው።